የምንሸጠውን ምርትና አገልግሎት ጠንቅቆ ማወቅ አስፈላጊ ነው። እዚህ ጋር 20-80 ብለን አስቀመጥነው 20% የሽያጭ ሰራተኛው ማዳመጥ ነው ያለበት። the other thing is handling objection ነው። አንድ ደንበኛ አንዴ ከገዛን በቃ ማለት አይደለም። ሰላም ጤና ይስጥልኝ። ድጋሚ ተገናኝተናል። ምዕራፍ 2ን እንመለከታለን። አብራችሁን ቆዩ። በምዕራፍ 2 how to sell product and service የሚለውን እናያለን። ምርትና አገልግሎት እንዴት ነው ለደንበኞች የሚሸጠው? develop and apply product knowledge የምንሸጠውን ምርትና አገልግሎት ጠንቅቆ ማወቅ አስፈላጊ ነው። ወደ ሽያጭ ከመግባታችን በፊት ደንበኞችን ከማነጋገራችን በፊት እንደዚሁም ደግሞ ሌሎች ሂደቶችን ከማለፋችን በፊት የምንሸጠው ምርትና አገልግሎት ላይ ጠለቅ ያለ ግንዛቤ ሊኖረን ያስፈልጋል። ሁለተኛው approach customer ደንበኞችን ማነጋገር ቀርቦ ማነጋገር ያስፈልጋል። ወደ ሱቅ የመጡ ደንበኞች ወደ መሸጫ ቦታ የመጡ ደንበኞች ሊሆኑ ይችላሉ። እኛው ራሳችን ደግሞ ሄደን ባሉበት ቦታ ደንበኞችን ልናገኝ እንችላለን። በዚህ ሂደት ላይ አንድ ማስተዋል ያለብን ነገር ደንበኞቻችንን ለይተን እነማን እንደሆኑ የኛ ማርኬት የኛ ገበያ የት እንደሆነ መለየት አለብን። ሶስተኛ gather and respond to information በዚህ ሂደት ደንበኞችን ካገኘን በኋላ በደንብ ማስተዋል ያለብን መረጃ መሰብሰብ ነው። ምን እንደሚፈልጉ ማወቅ ነው። እዚህ ጋር 20-80 ብለን አስቀመጥነው 20% የሽያጭ ሰራተኛው ማዳመጥ ነው ያለበት። 80% ያዳምጣል፣ 20% ደግሞ ይናገራል። ስለዚህ የሽያጭ ሰራተኛው 80% ስለ ደንበኛው ፍላጎት በደንብ አድርጎ ማዳመጥ አለበት። በዚህ ሂደት ላይ ሁለት ጥያቄዎች መጠየቅ አለበት። አንደኛው open ended የሆኑ ጥያቄዎች፣ ሁለተኛው closed ended የሆኑ ጥያቄዎች። the other thing is handling objection ነው። በዚህ ሂደት ላይ ኦብጀክሽን ያነሳሉ ደንበኞች። ምን ማለት ነው? ተቃውሞ ማለት ነው። በዋጋው ላይ ሊሆን ይችላል፣ በተለያዩ በፕሮዳክቱ ላይ ሊሆን ይችላል፣ በጊዜው ላይ ሊሆን ይችላል። በተለያየ መንገድ ተቃውሞ ሲያነሱ ይሄንን ደግሞ አግባብተን አስማምተን ሽያጭ መፈጸም ያስፈልገናል። የመጨረሻው ማክሲማይዝ ሴልስ ኦፖርቹኒቲ። ይሄ ምን ማለት ነው? አንድ ደንበኛ አንዴ ከገዛን በቃ ማለት አይደለም። ያ ደንበኛ ድጋሚ እንዲገዛን፣ ሌሎች ተጨማሪ ምርቶችን እንዲገዛን፣ ሌሎች ሰዎችን፣ ጓደኞቹን፣ ቤተሰቦቹን ሪፈር እንዲያደርገን ልንሰራ ይገባል። ስለነበረን ቆይታ አመሰግናለሁ። በሚቀጥለው ምዕራፍ እንገናኛለን። ቴንክ ዩ። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ